Ama artist Ramazan Malika gara aste git sini fajra artist Salia hangaruftu tiga No.
ስለጋ ከበጀም ቶታ ኩሽ ለውጣ ኩሽ ሚዲያ ኔትወርክ ገመኑ ማል ጋ ነሞታ ከረጉበት ያርግኔ ወንደሽኒ አፈራ ከበጀማ አርቲስት ረመዳን ሜ ዳወቶ ኒኩሽ ሚዲያ ኔትወርክ ሄሮከና ለምን ኩመቶ ኮል ሲዳወቹ ትጅራ ሜ ኮንሰርት ያራከናቲ ማል ያድ ማል ሲደጋሜ ቡአበየ ዱትሬ ኮንሰርት ያራከና ሚልከ ሱዳፊ ሜ ማል ሲደጋሜ ወላይ ዱጋዱ በቹፍ ኮንሰርቲን አራኹኒ ኮንሰርቲ ጢቂቲ ኮንሰርቲ ኸነ ገልም ያንገው ኸኛ ፈዱ አካ እንጂፈኖትነ ትደገማ ወጋዴራ ፍይኸነ ቱሬ ጨራ ገርቴ ያከነ ወልልፍነ ኮንሰርቲ ጎለቹላ ገወምነ ቱሬ አራኹና ከኑ ፍንጂፈኖት ትላላ ኸና ፈዱን ገመዴ ገመቹ ጉዶትነ ትደገማ ቶሌ አርቲስት ወጀማ ረመዳን ሄዱ ገለቶም ሄዱ ሄዱ ባዬ ሲገለቴ ፈና ሀንገ ተምራቲ አከኑ ፋና ትርተን ገመን ማለት ናፌራ ኦሮሞ ማራፍ ዳምሰ ዱምራዩ ቀባት ገመን ማንዱ አከፋፍር ተውርባን ኦሮሞን ድራኑ ዋን ትከ ያከን ገልማንጎሁ ውጅዳን በይሳ ከናፋ አክማ ኦሮሞማ ጎቱ ጎቶ ጎቱማ ኦሮሞማን ቀብሉ ሰኒ እንጂ ፈኑ አራ አርገነተናን ፉልድራዊ ሰከን መትከ ትፈፍኑን ዳማ ቶሌ ገለቶማጋ ከበጀምቶታ ኩሽ ሚዲያ ኔትወርክ አርቲስት ከነከ ወጀማ ፍጃለተማ ሄዱ ሲከበጅና ሄዱ ሲጃለና አንገ ተምራት ይወልተ ጅረት ሲይግና ገለቱን